ሰላም የቻናላችን ተከታታዮች እንደምን አላችሁ? የ10ኛ ክፍል ፊዚክስ አዲሱ ካሪክለምን ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር እያደረጋችሁ እንድትከታተሉን እንጋብዛችኋለን። ዩኒት 1 ቬክተር ኳንቲቲስ። በዚህ ዩኒት የምናየው ስለ ቬክተር ኳንቲቲስ ነው። ይህንን ዩኒት ተምራችሁ ስትጨርሱ you should be able to understand the difference between scalar and vector quantities. ይህንን ዩኒት ተምራችሁ ስትጨርሱ አንደኛ ስኬለር እና ቬክተር ኳንቲቲስ ልዩነታቸውን አንደርስታንድ ታደርጋላችሁ። በሁለተኛ ደረጃ you should able to demonstrate vectors representation graphically. The third one is you should able to know how to add and subtract two or more vectors graphically. And the fourth one is you should be able to resolve a single vector into its components. የዩኒታችን ዋና ጄነራል ኦብጀክቲቮች እነዚህ አራቱ ናቸው ማለት ነው። What is physical quantity? በመጀመሪያ ደረጃ ፊዚካል ኳንቲቲ ማለት ምን ማለት እንደሆነ እንይ። Any number or set of numbers used for a quantitative description of a physical phenomena is called physical quantity. እንግዲህ ፊዚካል ኳንቲቲ ስንል ማንኛውም ቁጥር ሊሆን ይችላል ወይም ደግሞ የቁጥሮች ስብስብ ሊሆን ይችላል። ነገር ግን እነዚህ ቁጥሮችና የቁጥሮች ስብስብ ኳንቲቲቭሊ ፊዚካል ፌኖሜናን ዲስክራይብ ማድረግ ከቻሉ ፊዚካል ኳንቲቲ ተብሎ ይጠራል ማለት ነው። ስለዚህ ማንኛውም ነምበር ሊሆን ይችላል፣ ሴት ኦፍ ነምበርስ ሊሆን ይችላል። ጥቅማቸው እነዚህ ነምበርስ እና ሴት ኦፍ ነምበርስ ኳንቲቲቭሊ ፊዚካል ፌኖሜናን ዲስክራይብ ማድረግ ከቻሉ እነዚህን ኤኒ ነምበርስ ኤንድ ሴት ኦፍ ነምበርስ ፊዚካል ኳንቲቲ እያልን እንጠራቸዋለን። ሶ ፊዚካል ኳንቲቲስ ካን ቢ generally divided into two groups. The first one is scalars and vectors. ስለዚህ ስኬለር ኳንቲቲስ የሚባሉት እነማን ናቸው? ስኬለር ኳንቲቲስ ማለት ምን ማለት ነው? ቬክተር ኳንቲቲስ የሚባሉት እነማን ናቸው? ቬክተር ኳንቲቲስ ማለት ምን ማለት ነው? ቬክተርንስ እንዴት ሪፕሬዘንት እናደርጋለን የሚለውን ነው የምናየው ማለት ነው። ስኬለር and vector quantities. Scalars are quantities that have only magnitude. ስኬለር ኳንቲቲስ የምንላቸው ማግኒቲዩድ ብቻ ያላቸው ሲሆኑ ነገር ግን ቬክተር ኳንቲቲስ የምንላቸው ዳይሬክሽን እና ማግኒቲዩድ ያላቸው ናቸው። ስለዚህ የስኬለር ፊዚካል ኳንቲቲስ እና የቬክተር ፊዚካል ኳንቲቲስ ዋና ወይም መሰረታዊ ልዩነታቸው ስኬለር ኳንቲቲስ have only magnitude whereas vectors are described by both direction and magnitude. እስኪ ምሳሌ እንይ. For example or for instance, it makes perfectly good sense to say that the length of an object is 1.42 meters or the mass of an object is 12.21 kg. To describe the length of an object and the mass of an object, you don't have to add anything to the description of the length of the mass. ስለዚህ በዚህ ምሳሌ እንደምታዩት ሌንግዝን ሜጀር ለማድረግ ለምሳሌ 1.42 ሜትር ከሆነ የአንድ ኦብጀክት ሌንግዙን ዲስክራይብ ለማድረግ ምንም የምንጨምረው ነገር አያስፈልግም ከኤስአይ ዩኒቱ ውጭ ማለት ነው። በቃ 1.42 ኢትስ በጥሩ ሁኔታ ሌንግዙን ዲስክራይብ ያደርግላል። ስለ አንድ ኦብጀክት ማስ ስናወራ 12.21 ኪሎ ግራም ይላል። ይህም በጥሩ ሁኔታ የኦብጀክቱን ማስ ይገልጽልናል። ምንም ነገር መጨመር አያስፈልግም። በተመሳሳይ ሁኔታ የዴንሲቲ ኦፍ ዋተር 1000 ኪሎ ግራም ፐር ሜትር ኪዩብ ከሆነ ይህም ኮምፕሊት የሆነ ዲስክሪፕሽን ነው ዴንሲቲን ኤክስፕሌን ለማድረግ ማለት ነው ወይም ዲስክራይብ ለማድረግ። ስለዚህ እዚህ ጋር የምናያቸው እንደ ሌንግዝ አይነቶቹ ማስን ሜጀር የምናደርግ ማስ እና ዴንሲቲ የመሳሰሉት የስኬለር ፊዚካል ኳንቲቲስ ናቸው። የምንፈልገው ማግኒቲዩዳቸውን ብቻ ነው። ከማግኒቲዩዳቸው ተጨማሪ ዳይሬክሽን ምንም አያስፈልግም ማለት ነው።
ስለዚህ የነዚህን ፊዚካል ኳንቲቲያቸውን ዲስክራይብ ለማድረግ ማግኒቲዩድን ብቻ የምንጠቀም ከሆነ ማግኒቲዩዳቸው ብቻ ፊዚካል ኳንቲቲዎችን በጥሩ ሁኔታ ዲስክራይብ ማድረግ ከቻለልን እንደነዚህ አይነቶቹን ፊዚካል ኳንቲቲ ስኬለርስ እያልን እንጠራቸዋለን ማለት ነው። ኤግዛምፕልስ ኦፍ ስኬለር ኳንቲቲ ነው። ለምሳሌ ታይምን ዲስክራይብ ለማድረግ በቃ ሰከንድ ወይ ሚኒት በቂ ነው። we don't need any direction. Distance, meter, centimeter, kilometer, but it's enough. We don't need a direction. Speed ስንል በሜትር ፐር ሰከንድ ነው እንትን የሚለው we don't need or worry about the direction about when we measure the speed. ሌንግዝም ስንል ዩኒቱን ብቻ ነው የምንፈልገው። ቮሊዩምም እንደዚሁ ሜትር ኪዩብ፣ ሴንቲሜትር ኪዩብ፣ ቴምፕሬቸር በዲግሪ ሴንቲግሬድ ወይም በኬልቪን፣ ኢነርጂ፣ ፓወር የመሳሰሉት እነዚህ በአጠቃላይ ስኬለር ፊዚካል ኳንቲቲስ ናቸው። ማግኒቲዩዳቸው ብቻ በቂ ነው። ዳይሬክሽን አያስፈልጋቸውም ማለት ነው። በተቃራኒ ደግሞ ሌሎች ኳንቲቲዎች አሉ ዲስክራይብ ለማድረግ ቦዝ ማግኒቲዩድ እና ዳይሬክሽን የሚያስፈልጋቸው ማለትም ኮምፕሊት የሆነ ዲስክሪፕሽን ለማግኘት ማለት ነው። ለፊዚካል ኳንቲቲዎቹ ቱ ጌት አ ኮምፕሊት ዲስክሪፕሽን ቦዝ ማግኒቲዩድ እና ዳይሬክሽን የሚያስፈልጋቸው ፊዚካል ኳንቲቲዎች አሉ። እነዚህ ፊዚካል ኳንቲቲዎች ነው እንግዲህ ቬክተርስ እያልን እንጠራቸው። እስኪ በጣም ቀላል የሆነ ሲምፕል ኤግዛምፕል እናይ። ቬሎሲቲ ስንል ለምሳሌ the statement that the velocity of a train is 100 km per hour. This 100 km per hour does not make my sense unless you also tell the direction in which the train is moving ማለት ነው። ስለዚህ ስለ ቬሎሲቲ በምናወራበት ጊዜ 100 ኪሎ ሜትር ፐር ሃወር ብንል በቂ አይደለም። ዳይሬክሽኑም አብሮ መካተት ስላለበት ማለት ነው። ስለዚህ 100 ኪሎ ሜትር ፐር ሃወር ቱ the east to the west ኖርዝ ኦፍ ኢስት እየተባለ መነገር መቻል አለበት። 100 ኪሎ ሜትር ፐር ሃወር ካልን ብቻ ካልን ግን ቬሎሲቲን አይደለም የሚነግረን ስፒድን ነው። ስፒድ ደግሞ ስኬለር ፊዚካል ኳንቲቲ ነው ማለት ነው። ሌላው ፊዚካል ኳንቲቲ ፎርስ ነው። ስለ ፎርስ በምናወራበት ጊዜ you must specify not only the magnitude of the force but also the direction in which the force is applied. Such quantities are vectors. ስለዚህ ፎርስም ስንል 2 ኒውተን to the west 3 ኒውተን to the north to the east እየተባለ ወይም ደግሞ 2 ኒውተን 30 ዲግሪ to the east እየተባለ ወይም በዲግሪ እና ዳይሬክሽን በመጨመር አንግል ፕላስ ኖርዝ ኢስት የሚለውንም ነገር በማለት ዲስክራይብ መደረግ መቻል አለበት ማለት። ስለዚህ ቬክተርስ ነው ማለት ነው ፎርስ። ቬሎሲቲም እንደዚሁ ቬክተር ኳንቲቲ ነው ማለት ነው። ስለዚህ ቬክተር ኳንቲቲ has both magnitude and direction. Some of the common examples of vector quantities are displacement, acceleration, momentum, impulse, weight, and electric field strength are some of the common examples of vector quantities ናቸው ማለት ነው። ስለዚህ እዚህ ጋር ዋና የምትረዱት ጽንሰ ሐሳብ ፊዚካል ኳንቲቲ ማለት ምን ማለት ነው? ፊዚካል ኳንቲቲ ስንል ማንኛውም ቁጥር ወይም የቁጥሮች ስብስብ ሊሆን ይችላል ኳንቲቲቭሊ ፊዚካል ፌኖሜናን ዲስክራይብ ለማድረግ ማለት ነው። ስለዚህ any number or set of numbers used for a quantitative description of a physical phenomena is called physical quantity ይባላል። ፊዚካል ኳንቲቲ can be scalars and vectors ሊሆኑ ይችላሉ። scalars የምንላቸው only magnitude ብቻ ነው ያላቸው whereas vectors የምንላቸው ግን describe የሚደረጉት both with direction and magnitude ነው ማለት ነው። ስለዚህ some of the common examples of scalar physical quantities are time, distance, speed, length, volume, temperature, energy, power ናቸው። ለምሳሌ ሌላው ፊዚካል ኳንቲቲ በዳይሬክሽን እና በማግኒቲዩድ ኮምፕሊትሊ ዲስክራይብ የሚደረገውን ቬክተርስ እያንጠራቸዋለን። a simple examples of vectors are velocity ነው። ቬሎሲቲ ስንል ለምሳሌ 100 ኪሎ ሜትር ፐር ሃወር የሚለው ነገር ቬሎሲቲን በትክክል አይገልጽም፣ ዳይሬክሽኑ ያስፈልጋል። ስለዚህ ቬሎሲቲ ማለት ስፒድ ፕላስ ዳይሬክሽን ነው። 100 ኪሎ ሜትር ፐር ሃወር ስፒዱ ነው። እዚህ ስፒድ ላይ እንግዲህ ዳይሬክሽን ሲጨመርበት ነው ቬሎሲቲ የሚሆነው ማለት ነው።
ለምሳሌ ፎርስ ስንል ሌላው ፊዚካል ኳንቲቲ ነው በዳይሬክሽን እና በማግኒቱድ የሚገለጽ ማለት ነው። ስለዚህ በአጠቃላይ በዳይሬክሽን እና በማግኒቱድ የሚገለጹ ፊዚካል ኳንቲቲዎችን ቬክተር ኳንቲቲ እያልን እንጠራቸዋለን ማለት ነው። ለምሳሌ እንደ ዲስፕሌስመንት፣ አክስለሬሽን፣ ሞመንተም፣ ኢምፐልስ፣ ዌይት and electric field የመሳሰሉት የቬክተር ኳንቲቲ ምሳሌዎች ናቸው ማለት ነው። በቀጣዩ ቪዲዮአችን እንዴት ነው ቬክተርን ሪፕሬዘንት ማድረግ የምንችለው 1.2 ቬክተር ሪፕሬዘንቴሽን የሚለውን ርዕስ ይዤላችሁ ቀርባለሁ። በዚህ ርዕስ እስከምንገናኝ መልካም ጊዜ ይሁንላችሁ።